በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን እግዚአብሔር መዓዛህን ውበትህን ስምህን ለእኛ የገለጥክ እግዚአብሔር በመስጠት ብሩክ ነህ፣ በማሰብ ብሩክ ነህ፣ በመጎብኘትም ብሩክ ነህ፣ በማዳንም ብሩክ ነህ፣ በመምራትም ብሩክ ነህ። ለሙሴ ሕግን የሰጠ ጸጋንና እውነትን ሰው በመሆን የገለጥከው አምላካችን ሆይ ዛሬም ዓይናችን ብርሃናችን አንተ ነህ። በዚህ ዓለምና በሚመጣውም ዓለም የምንኖርብህ እስትንፋሳችን የኑሮ አቅማችንም አንተ ነህ። በእውነት ጌታችን ሆይ ተመስገን። ሁሉ እንዳልከው የሚሆንልህ የተናገርከውም የሚሰምርልህ ሺህ ዘመናትን በቃል የምትገዛ ትንቢትንና ተስፋን የምትሰጥ ልትፈጽመውም የምትተጋ ሕይወታችንን ያጣፈጥከው ውሃውን ወይን አድርገህ የለወጥከው አንተ የቃና ዘገሊላው ታምረኛ አምላክነትህና ክብርህ በቅዱሳን ላይ ተገልጦ የሚኖረው እኛንም ከሞት ወደ ሕይወት ስላፈለስከን ጨለማችንን ወስደ ብርሃንን ስለሰጠህን ኃያል ጌታ የቤታችን ክብር ሆይ በእውነት እናመሰግንሃለን። አቤቱ ሆይ ልጆች ተብለን እንድንጠራ አንተ የእግዚአብሔር ልጅ የሰው ልጅ ስለሆንክ ወደ ታች ዝቅ ብለ ወደ ላይ ከፍ ስላደረግከን ማይረጋችን፣ ኒሻናችን፣ ክብራችን፣ ንግስናችን፣ የክህነት መንግሥታችንም አንተ ስለሆንክ በእውነት እናመሰግንሃለን። አምላካችን ሆይ ግን በሌለው ፍቅር የወደድከን፣ ግን በሌለው ተስፋ ያጸናህን፣ ግን በሌለው አድናቆት ያከበርከን ጌታ በእውነት እንዳንተ የሚወድ አምልቶም የሚያተርፍ እንዳንተ መልኩንም የሚሰጥ ስሙንም የሚያወርስ ማንም የለምና እኛን ከስህተታችን ለይተህ ስላየህን ድካማችንንም እንደ በሽታ ስለቆጠርከው ልትፈውሰንም በቤተ መቅደስ ስላቀረብከን እናመሰግንሃለን። ቸር ሆይ ስለ ምሕረት ታላቅነት ባሪያዎችህን አቤቱ ይቅር በል። በደላችንንና ኃጢአታችንን ሁሉ ደግሞ እንድትደመስስልን በክቡር ደምህም እንድታነጻን እንዳልደከም አድርገህ እንድታበረታን ለምናሃለን። የሁሉ ጌታ እግዚአብሔር ሆይ ሕይወታችንን እንድታስተካክለው፣ ኑሯችንን እንድትለውጠው፣ አቋማችንን አንተንም በመውደድ እንድታጸነው፣ ለራያችንም ክዋኔ ፍጻሜን እንድታድለው አቤቱ ደጅ እንጠናሃለን። ጌታ ሆይ ብሩክ መንፈስህ ከእኛ ጋር እንዲሆን ማጽናናትህም እኛንና ሕዝባችንን እንዲጎበኘው ያዘነ የተከፋ ወደ ባሻው የተጨነቀ ለማለንገር የሚል ነግቶ የነጋማ ይመስለው ሲጨልም ዓይኖቹ የሚፈቱ እንቅልፍም የሚከዳው የኑሮ ቀንበር የተጫነው ልጆቼን ምን ላብላ ምን ላልብስ የሚል ብዙ ወገን አለና አቤቱ ጌታችን ሆይ ሕዝባችንን ከሥጋና ከነፍስ እስራት እንድትፈታ በምሕረትህም እንድታጠግብ አቤቱ እንለምንሃለን። ቅዱስ አባት ሆይ ራስህ ወደ እኛ እንድትመጣ፣ ራስህ ጓዳችን እንድትጎበኘው፣ ራስህ በመዳሰስህ እንድትፈውሰን፣ ራስህ በቃል እንድታጽናን፣ የእኛን ነገር ካንተ በቀር የሚለውጠው፣ እንቆቅልሻችንን ካንተ በቀር የሚያውቀው፣ ማዕተቡንም ካንተ በቀር የሚፈታው፣ የነሐሱንም ደጅ መወርወሪያውን ካንተ በቀር የሚሰባብረው ማንም የለምና ራስህ ወደ ሕይወታችን፣ ወደ ኑሯችን፣ ወደ አገልግሎታችን እንድትመጣ የተሸከምከን አሁንም እንድትሸከመን ያኖርከን አሁንም ሕይወት በረከት እንድትሆነን እንማልድሃለን። የሁሉ አምላክ እግዚአብሔር ሆይ ስለ ቸርነትህ ታማሚዎችን በአይምሮ ጭንቀት ውስጥ የሚያልፉትን ነገሮች እየተዘበራረቁባቸው ከሰዎች ጋር መግባባት ያቃታቸውን እስረኞችን፣ ስደተኞችን ከሀገራቸው ርቀው ወገን ዘመዶቻቸውን፣ ሀገራቸውን ፀሐይ የሞቁበትንም ድንጋይ ሳይቀር የናፈቁትን አቤቱ በቸርነት እንድታስባቸው ይቺ ቀን ጉድለት የምትሞላበት ቀን፣ ተራራ የሚደለደልባት ቀን፣ ጥቁሩ መጋረጃ የሚገፈፍባት ቀን፣ የመተያያ የእርቅ የሰላም የበረከት የጸሎት መልስ የሚመጣባት ቀን እንዲሆንልን እንለምንሃለን። ተወዳጅ እግዚአብሔር ሆይ በሰማያዊና በምድራዊ በረከት አቤቱ ባርከን።
አንተን በማመን አንተን በመውደድ ለአንተ በመዘመር ለአንተ አደግድጎ በመመስከር አቤቱ አጽናን። እስከ መምጣት ቀን ድረስ በቤትህ ተተክለን የምናፈራ እንድንሆን ፍጻሜያችንን በፊትህ እንዲያምርልን ከአሳቾች ከመንገድም ከሚያወጡ ከክፉ ባልንጀሮች ከሁሉ በላይ ከገዛ ፍላጎታችን እንድታድነን አቤቱ በጽኑ እንለምንሃለን። ነቢያትና መጻሕፍት የሚመሰክሩልህ አበው በሕይወታቸው የዳሰሱ የሕይወታቸው ጀማሪና ፈጻሚው አንተ መሆንን ከልብ አመኑብህ። ጌታ እግዚአብሔር ሆይ እኛም ባሪያዎችን አባቶቻችንን በረዳህበት ረድኤት ልትረዳን ከእኛ ጋር ነህና ተመስገን። ለሰው ሁሉ ማለዳን የምትሰጥ ማታውን በማለዳ ውድቀቱን በቀትር ሌሊቱን በቀን ጨለማውን በብርሃን ጽልመቱን በወጋገን የምትለውጥ አምላክ በእውነት ጌታችን ሆይ የሕይወት ጨለማችን በአንተ ስለተገፈፈ አለማወቃችን መከራና ጭንቀታችንን በአንተ ስለተቀዘፈ እናመሰግናለን። የባረከን አምላክ የምትባርከንም ጌታ ሥጋችንንና ነፍሳችንን እንዳንተ የወደደው ያከበረውና የተንከባከበው የጠበቀውና የጠለለው ማንም የለምና የሥጋችንና የነፍሳችን ማደሪያ እግዚአብሔር ሆይ በእውነት እናመሰግንሃለን። ከትቢያ ያነሳህን አመዳችንን ያራገፍክልን ማቃችንን ቀደ ወርቅ ያለበስከን ከትናንሽ ስፍራ አንስተ በከበረው ሰረገላ ላይ ያስቀመጥከን ለእኛ የተጸለየውን ጸሎት ስለ እኛ ሆነው ያለቀሱትን የወዳጆቻችንን እንባ ሁሉ ቆጥረ ለቤት ለደጅ ያበቃህን እግዚአብሔር ሆይ በእውነት እናመሰግንሃለን። አንተ ትጀምራለህ ትፈጽማለህ። ከወጥመድ የወጣ ከሐሳብህም መንገድ ላይ የተጣለብህ ምንም ነገር የለም። ሐሳብህ ሳይፈጸም ዓለም አይጠቀለልም። ድል ነሺ ስለሆነው ሐሳብህ በሕይወታችንም ስለጀመርከው የሕይወት መሠረት እናመሰግንሃለን። መቃብርን ደፍኖ ሕይወትን የሚሰጥ ከአንተ በቀር ማን ነው? የሞትን ሰንሰለት የሚበጥስ በሕይወትም ጸጋ የሚያከብር ከአንተ በቀር ማን ነው? ለሙታን ሕይወትን የሚሰጥ ድምፁ ሕያው የሚያደርግ ሞትን የሚያሸብር ጨለማን የሚገፋ አምላካችን ሆይ ከአንተ በቀር ማን ነው? ከመቃብር በላይ ስለዋለን የሲኦል ደጅ ተዘግቶ የገነት ደጅ ስለተከፈተልን በእውነት እናመሰግንሃለን። እግዚአብሔር ሆይ እኛ እንደ አደጎቹን የልቦናችንን መሻት በሕይወታችን ውስጥ የሚለወጠውን ነገራችንን ሁሉ ከአንተ በቀር የተረዳንም የረዳንም ማንም የለም። የልብ አውቀው እግዚአብሔር ሆይ በሕይወት ቀጠና ውስጥ እያሳለፍክ የምታስተምር ታላቁ መምህር አምላካችን ሆይ በእውነት እናመሰግንሃለን። ብሉያት አዲሳት ስለ አንተ የሚናገሩልህ የሚያውጁልህ እግዚአብሔር በአንተ ሕይወት አለ፣ በአንተም እረፍት አለ፣ በአንተም የዘላለም ክብር አለ፣ በአንተም የዘላለም በረከት አለ። ጌታ ሆይ ቃል ኪዳንህን የምትጠብቅ አምላክ በአባቶቻችን እንደተመሰከረልህ ዛሬም በእኛ እንዲመሰከርልህ የፈቀድክ ጌታ ለዚህ ታላቅ ዕድል በእውነት ስላበቃህን እናመሰግንሃለን። ጌታችን ሆይ በትምህርትህም በመምህራንህም በመጻሕፍትም በመከራም የመከርከን አንተ ነህ። እምቢ ብለን ብሄርንበት ነገር ሁሉ እያለቀስን ተመልሰናል። ጌታ ሆይ ያለ አንተ የሚዘሩ ለንፋስ ይዘራሉ፣ ያለ አንተ የሚያቅዱ ለሐዘን ያቅዳሉ፣ ያለ አንተ የሚጀምሩ መዳረሻቸውን ገደል ለማድረግ ይጀምራሉ። ከአንተ ጋር ሁሉ መልካም ነውና ከፈቃድ ጋር የሚስማማ ሕሊናና ማንነት እባክህ አድለን። ባሪያዎችህን በጽኑ ምሕረት እንድታስበን በበደል ኃጢአታችን ሁሉ አለመርካታችንን አለማመስገናችንን በመጠን አለመኖራችንን ሁሉ ይቅር እንድትል አቤቱ እንለምንሃለን። እንደ ቸርነትህ ይህችን አገር የሚመሩትን የሚወጣውንና የሚገባውን ሕዝብ ግራና ቀኙን የማያውቀውን ሕፃናቱንና ወጣቱን ሁሉ በጽኑ ይቅርታ እንድታስብ በዚህ ሰዓት የተጨነቀ ብዙ ወገን አለና የታመመ በአጋንንት እስራት ተይዞ የሚጨነቅ ኑሮ የጎደለበት ሐሳብ የሚወዘውዘው ለሌሊት እንቅልፍ ለቀን ረፍት ያጣ ብዙ ነው። ታሰረውን የተሰደደውን በየስፍራውም የሚያነባውን
በአይምሮ ጭንቀት ተይዞ የሚታወከውን የሰውን ስለትና ምስጋና ሲሰማ የኔ ቀን መቼ ነው የሚለውን ይህንን ቀን ጌታ ሆይ ለመታሰቢያ አድርገህ እንድትጎበኘው እንለምንሃል። በፊትህ በቆምን ጊዜ እንድናስባቸው ያዘዙንን ወንዶችና ሴቶች ባሪያዎችህን ሁሉ አቤቱ አስባቸው። ወገንም ዘመድም ጠበቃም ከለላም አንተ ሆናቸው። እንደ ቸርነትህ ሰው በመሆንህ በተዋህዶ ምስጢርህ ሕይወታችንን እንድትባርክ ቃልህም ከሕይወታችን ጋር ተዋህዶ በምድር ላይ ያንተን መልክ እንድናሳይ የመገለጫ አደባባይ መንበርህ ዙፋንህ ለመሆን እንድታበቃን እንማጸናሃለን። የልቦናችንን መሻት ሁሉ እንደ መሻት እንድትፈጽምልን ያስጨነቁንን ቀኖችና ወራት በቸርነትህ እንድታሳልፍልን ይህ ዓመት ደግሞ የእረፍት ዓመት እንዲሆን መወዝወዝ እንዲበቃ ደግሞ ምን ይመጣ ይሆን የሚለው ስጋት እንዲያበቃ የአገር ምጥ እንዲያበቃ እርስ በርስ ያለን መጨካከን እንዲያበቃ የገንዘብ ፍቅር የወንድምን ፍቅር ተክቶ የቆመበት የጨለማው ታሪካችን ዘመኑ እንዲያበቃ አቤቱ እንለምንሃለን። ስለ ቸርነትህ በፊትህ የሚቆሙትን ካህናትን የወንጌልን ቀንበር ተሸክመው ከዳር እስከ ዳር የሚራወጡትን ሰባኪያነ ወንጌልን ሁሉ እንድታበረታ እንድታጸና ሕዝብህንም ደግሞ ከአይምሮ መታወክ ነፃ እንዲያወጡ ኃይልና ብርታት ስልጣንም እንድትሰጣቸው አቤቱ እንማልድሃለን። ይህንንም አገልግሎት እንድታበረታ ለዚህም አገልግሎት የሚቆሙትን ደግሞ እንድታበዛ ቃልህም ድምፅህም እስከ ዓለም ዳርቻ ሁሉ እንዲሰማ በጸሎት ያሰቡንን ምን ጎደለ ያሉልን ስለ እኛ የሚጨነቁትን በጎ ያደረጉልንን ሁሉ በአብ በወልድ በመንፈስ ቅዱስ በረከት እንድታስባቸው በሰማያዊ መስፈሪያም እንድትሰፍርላቸው አቤቱ እንማልድሃለን። ጥሩ ፊት የሚያሳዩንን ጌታ እግዚአብሔር ሆይ በጥሩ ሰላምታ ሰላም የሚሉንን ሁሉ የእኛ ሕልውና የሚያስደስታቸውን ሁሉ አቤቱ ባርካቸው። የሚጠሉንን የሚያሳድኑንን ጌታ ሆይ የመሰላቸውን ስምና ማንነት የሚሰጡንን ሁሉ አቤቱ ይቅር በላቸው። ታላላቆች ታላቅነትህን ለማብራራት ምሳሌ የማይሆኑ አዋቂዎች ጥበብህን ለመግለጽ አርአያ የማይሆኑ መልክ ከመልከኞች ችሎታ ከባለሙያዎች ልዩ የሆነ እግዚአብሔር እኛ ባሪያዎች እናመሰግንሃለን። የችግረኛን ድምፅ የምትሰማ ለማኞችህን በሞገስ ቃል የምታስተናግደን ለአንኳኳ የምትከፍት ለጠራ የምትመልስ አቤት አቤት ላለ የምትፈርድ እግዚአብሔር ማረኝ ላለ በሥጋ በነፍስ የምትፈታ ያህዌ በእውነት እናመሰግንሃለን። እኛ አልመረጥንህም፣ አንተ መረጥከን። ሰዎች ሆነን እንድንፈጠር እንድንመስልህ ደግሞም በደም ዋጋ ተገዝተን በሀገረ ሕይወት በመንግሥተ ሰማያት እድምተኞች እንድንሆን ስለታደልን የመረጥከን ያከበርከን ጌታ ደግመን እናመሰግንሃለን። እኛማ እኛው ነን ጌታ ሆይ ሁልጊዜ የምንስት፣ ሁልጊዜ ከምስጋና የምንራቆት፣ ሁልጊዜ በልተን አልበላሁም በማለት በመርሳት በሽታ የምንሰቃይ፣ ሁልጊዜ ለችግራችን የምንወድህ በስኬታችን የምንጠላ፣ ሁልጊዜ በተሳካልን ጊዜ ጀርባችንን የምንሰጥ እኛ ነን። አንተ ስለሆንክ በቤትህ አለንና ተመስገን። ከሰው ጋር መኖር በብዙ ያታግላል። ከሰው ጋር መኖር አቅምን የሚጨርስ ይሆናል። ከአንተ ጋር መኖር ግን ጌታ ሆይ ባለ ኃይል ያደርጋል። ከአንተ ጋር መኖር ያጽናናል። አምላካችን ሆይ አንተ ፍቅር ስለሆንክ ከሁሉ ጋር በፍቅር እንኖር ዘንድ ከሁሉ የላቀው ትዕግስት የሰውን ጠባይና አመል መሸከም መሆኑን ስላስተማርከን ስለነገርከን ተመስገን። የሁሉ አምላክ እግዚአብሔር ሆይ ይብራ ያልከው ጨለማ ይበራል፣ ይደልደል ያልከው ተራራም ይደለደላል፣ ይሙላ ያልከው ሸለቆም ይሞላል፣ ይቅና ያልከው ጠማማም ይቀናል፣ ይለስልስ ያልከው ሻካራም ይለሰልሳል። የተናገርከው የሚሰምርልህ ብሩክ አምላክ በእውነት እናመሰግንሃለን። እንደ ቸርነትህ እኔን ባሪያህን ሊያደምጡ በፊት ያሉትን እነዚህም ባሪያዎችህን አቤቱ ይቅር በል። የቃልንም ደጃፍ እንድትከፍትልን እያወቅን እንድናውቅ እያመንን እንድናምንህ
እየታዘዝንልህ እንድንታዘዝ ከክብር ወደ ክብር እንድንሸጋገር ምሕረትህ እንዲያግዘን አቤቱ እንለምንሃለን። አምላክ ሆይ ፍርዳቸው የሚጨነቁትን በባለጸጎች በባለሥልጣናት በዚህ ዓለም የጊዜ ኃይሎች የተጎዱ ምስኪኖችን እንድታስባቸው ቀና ብለው የሚሄዱበት ዘመንና ወራት እንዲሆን ከመንገድህ ርቀው ያሉትን መንገድ ጠፍቷቸው የሚባዝኑትን ሁሉ አንተን ወደ ማመን ልዩ ሦስትነትህን ወደ መቀበል ለአንተ ሰግዶ በማረፍ ለአንተ መስክሮ በመደላደል እንድትባርካቸው አቤቱ እንማጸንሃለን። ስለ ቸርነትህ ሕመምተኞችን በምሕረት እንድትፈውሳቸው የተጨነቀችውንም ነፍስ በቃል ኪዳን እንድታረጋጋ አምላክ ሆይ ከዝንጋዬ ነፃ እንድታወጣን ሁልጊዜ አንተን ማሰብ እንዲሆንልን ከአፋችን ምሬት ተነቅሎ የምስጋና ምንጭ እንዲተካ አቤቱ እንጠይቅሃለን። ቅዱስ አባታችን እግዚአብሔር ሆይ እናመሰግናለን። አንተ ትጀምራለህ፣ አንተ ትፈጽማለህ። አንተ ትጀምራለህ፣ አንተ ትደመድማለህ። አንተ መሠረትን ትመሰርታለህ፣ አንተ ጉልላትን ትጨርሳለህ። አምላካችን ሆይ ስምህ አልፋና ኦሜጋ ፊተኛውና ኋለኛው ተብሎ ይመሰገናል። እኛም ባሪያዎች በእውነት እናመሰግንሃለን። በማኅፀነ ዓለም ያለ ፍጥረት በሙሉ ተስፋ አድርጎ የሚጠግብብህ፣ የሚረካብህ፣ የሚጠለልብህ፣ የሚያርፍብህ፣ የሚኖርብህ ለሁሉ ሕይወትና ሕልውና የሰጠ ካለመኖር ወደ መኖር አምጥተህ ባለመጥፋት የምትጠብቀው እግዚአብሔር በእውነት እናመሰግንሃለን። አንተ የታመነ ፍቅር ያለ መውደድህ ሊለወጥ የማይችል ነገሮችን ሁሉ ለዘላለም የምትከውን በዘላለም ፍቅር የወደድከን ገና ነፍሳችንን ሳንረዳት አባትና እናት አይተው ሳይወዱን የወደድከን ያፈቀርከን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት እንደ ሰዶም እንደ ገሞራ ጨርሶ እንዳንጠፋ የምሕረትና የይቅርታ ትራፊ የሚሆን ዘር ስላስቀረህልን ዛሬም ለስምህ ክብር የሚቆሙ ለአንተ የሚቀኑ አገልጋዮችና የአባቶቻቸው ልጆች የሆኑ የበረከት ትውልዶች ስላሉ እናመሰግንሃለን። አምላካችን ሆይ አንተ ሕዝቦቼ ብለህ የጠራህን ንጉሣችን፣ ልጆቼ ብለህ የጠራህን አባታችን፣ ሙሽራዬ ብለህ የጠራህን ሙሽራችን፣ ያለሁና የምትመጣው ሳልሄድ እመጣለሁ ያልከው ከልባችን ሳትርቅ ዓይናችን እያየ በደመና የተሰወርከው ጌታችን ሆይ በሁሉ እናመሰግንሃለን። ከልደታችን እስከ ሞታችን ድረስ አንተው ነህ ያለኸው። በዘላለም ቤትህም ፀሐይ ሆነ የምታበራልን አንተው ነህ። ኃጢአታችንን ሁሉ ይቅር እንድትል በደላችንንም እንድትደመስስልን በአንተ ጸጋ እንድታጸናን ለምትሠራበትም ቀን ገንዘቦች እንድታደርገን አምላካችን ሆይ የተዘጋውን ደጃፍ እንድትከፍትልን፣ ጨለማውን እንድታበራልን፣ አለማምን እንድታስወግድልን እንማጸንሃለን። የሁሉ ጌታ እግዚአብሔር ሆይ የባከኑትን ሁሉ እንድትሰበስባቸው፣ ባለማወቅ የተፉትን ወደ እውቀት ብርሃን እንድትመልሳቸው፣ በአጋንንት እስራት ተይዘው የሚጨነቁትን ስምህን ባለማወቅ በድንዛዜ ያሉትን አንተንም ለመውደድ ያልታደሉትን ሁሉ በቸርነትህ አንተም በመውደድ ፍቅር እንዲባረኩ እንጸልያለን። ጌታ ሆይ የተከፈተውን ደጃፍ እንድትዘጋልን፣ የፈረሰውን ቅጥር እንድትሰራልን፣ ያስጨነቁንን ዘመናት እንዳይመለሱ አድርገ እንድታግድልን አቤቱ እንለምንሃለን። የታመመ የሚድንበት፣ የወደቀ የሚነሳበት፣ ያጣ የሚያገኝበት፣ የከጀለ የሚባረክበት ምሽትና ቀን እንዲሆን አቤቱ እንለምንሃለን። ሀገራችንን ዓለማችንን ሁሉ በቸርነት አስብ። የቃል ብርሃን በትውልድ ላይ ይብራ። ቃልህን በማስተማር የሚተጉትን ሁሉ አቤቱ አጽና። በጥበብ በጸጋ ግለጥላቸው። ለትውልድም ደግሞ የመዳን ምክንያት አድርጋቸው። ስለ ሁሉም እናመሰግንሃለን። ምስጋና ላንተ ነው፣ ውዳሴ ላንተ ነው፣ አምልኮ ላንተ ነው፣ ስብሃት ላንተ ነው፣ ቅዳሴ ላንተ ነው፣ እልልታም ይባቤም ሽብሸባም ላንተ ነው። ከዘላለም እስከ ዘላለም ድረስ ምስጋና ላንተ ይሁን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮችህ በረገፈው መልክህ በእንተ ማርያምም አሜን።